ሰላም ጤና ይስጥልን ውድ ያንተታፋን ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ በኩኩሉኩ ፕሮግራማችን ስለ ኤግ ስቲሙላንት እናወራለን። ኤግ ስቲሙላንት ማለት እንቁላል እንዲጥሉ የሚያነቃቃቸው ቫይታሚን ማለት ነውና ያው ብዙ አይነት ቫይታሚኖች ይኖራሉ። እንቁላል ለማነቃቃት ምን ተጠቀማቸው ብዙ ይኖራሉ። ለኔ አገኘውትና ብዙ ጊዜ መጣቀመው ይሄን ስለሆነ ስለዚህ እናወራለን ማለት ነው። ይሄ ማስተዋቂያ አይደለም ላውራ የፈለኩት ስለ እንቁላል ማነቃቂያ ለዶሮች መቼ መሰጠት አለበት ጥቅሙስ ምንድነው የሚለው ነው ማለት ነውና ከዚህ በፊት ተጀመረ በሚለው ቪዲዮ ላይ እዚህ ጋር እንደምታዩት ተጀመረ በሚለው ቪዲዮ ላይ እንቁላል መጀመራቸውን ተናግሬ ነበር። የቄብ ዶሮቼ አራት ቱር ከምናምን ኮናቸው በኋላ እንቁላል መጀመር ጀምረው ነበርና እነዚህ እንቁላል ለጀመሩ ዶሮች እንቁላል በደንብ እንዲጥሉ ማነቃቃት መቻል አለበት። ስናነቃቃቸው የተሻለ ምርት ሰጡናል እኛም ውጤታማ እንሆናለን ማለት ነውና ስለዚህ ለነሱ እንቁላል ማነቃቂያ ያስፈልጋቸዋል። እንቁላል ማነቃቂያ ደግሞ እንዴት ማበጣበጡ ሚሊዮን ነገር በደንብ አሳያቸዋለሁ ማለት ነው። እዚህ ጋር ከኋላው እንደምናየው በ1 ግራም ዱቄት 2 ሊትር ሚል ሐሳብ ያለው ማለት ነውና ስለዚህ 1 ግራም 2 ሊትር ከሆነ 10 ግራም ደግሞ 20 ሊትር ይሆናል። ስለዚህ እኔ በ20 ሊትር ውሃ አበጣበጣዋለሁ። ስለዚህ አበጣበጡ ምን ይመስላል እንዴት ማረጋ አለብን ሚሊዮን ደግሞ አብረን እንከታተላለን ወደ ፕሮግራም። እዚህ ጋር የረሳሁት ነገር ይሄንን ምርት ምን ተጠቀመው ለጀማሪዎች ከሆነ እስከ 7 ሳምንት ምን ተጠቀመው አሪፍ ነው። early laying ሲሆን ማለት ነው መጀመሪያ እየጀመሩ ሲሆን ማለት ነውና ለየጣለ ነበሩና ደግሞ ለቀነሱብን ደግሞ እንትኑ ምርቱ አሪፍ ይሆን እስከሚሆን እኛ ምን ፈልገው ምርት እስከምናገኝ ድረስ እንሰጣቸዋለን። ለጀማሪዎች ሲሆን ግን እስከ 4 ሳምንት ያማት አንድ ወር ድረስ ልንሰጣቸው ይገባል። ለየጣሉ ላሉት ምናልባት 1 ሳምንት ከሰጠናቸው ወይም ከ5 እስከ 7 ቀን ከሰጠናቸው ለውጡን ያሳዩናል ማለት ነው። ስለዚህ እንቀጥል ወደ አበጣበጡ ማለት ነው። እሺ ወደ ተመልካቾቻችን አሁን ወደ አበጣበጡ እንሄዳለን ማለት ነው። እዚህ ጋር ያዘጋጀሁት ቀድጄ ያዘጋጀሁት ኤግ ስቲሙላንት አለ። አወሳሰዱ ቅድም እንዳልኩት በ 10 ግራም 20 ሊትር ነው። እዚህ ጋር ይሄ ባሊ ራሱ የሆነ ሌቭል አለው 20 ሊትር ይላል እዚህ ጋር ያሳያል 20 ሊትር መሆኑ ማለት ነውና የተወሰነ ውሃ አርጌበታለሁ ወደ 9 ሊትር አካባቢ ላይ ውሃ አርጌበታለሁ። ይሄ ነገር ስበት ነው እቃው ላይ ሄዶ ከተለጠፈ አይላቀቅልንም የተሻለ ምን ፈልገውን ያን ውህደት ስለማይሰጠን የተወሰነ ውሃ አርጌበታለሁ። ያልሞላውትም ደግሞ በኋላ ለማደባለቅ እንዲመቸኝ ብዬ አልሞላውትም ማለትና እዚህ ጋር አንድ የሾርባ ማንኪያ አለ። ይሄ ሾርባ ማንኪያ 15 ግራም ነው የሚይዘው የሾርባ ማንኪያ ማለት ነው። የሻይ ማንኪያ ሲሆን ደግሞ 5 ግራም ናት። ምን ለካት እንደዛ ነው የምትመጣውና 2-5 ግራሞች ሁለት የሻይ ማንኪያ ማረግም እንችላለን ወይም በሾርባ ማንኪያ ብዙ ሳንሞላው ሙሉ ቁልል ሳናረገው በተወሰነ አርገን ማረግ እንችላለን ማለት ነው። ስለዚህ በአንድ ሾርባ ማንኪያ የዚህን ያህል ሳንሞላው እናረጋለን። አንድ ቦታ ከምናረገው በደንብ እንበትነዋለን። ስለዚህ ውሃ እንዲመታው ማድረግ እንችላለን። የተወሰነ ውሃ ደግሞ አዘጋጅቻለሁ በደንብ እንዲያገላብጠው ማለት ነው። ሞልቷል ማለት ነው። የተወሰነ ግን እንዲዋሃድልን ማገላበጥ ያስፈልጋል ማለት ነው። ምክንያቱም ዱቄቶቹ እርስ በርስ ስለሚጠባበቁና ጓጎላ ነገር ስለሚፈጥሩ የተወሰነ ብናዋህደው አሪፍ ነው። ካዋህር ነው በኋላ ደግሞ ወደ ቃዎቹ መቅዳት እንጀምራለን ማለት ነው። ይጋ ከዚህ በፊት የዶሮ ውሃ መጠጫ ሳሳያችሁ የራሱ የዶሮ ውሃ መጠጫ የሰራሁት አለ። ዛሬ መጀመር ነው ማለት ነው።
ያው በዚህ ሂደቱም እንዲበጠበጥ ለያንዳንዱ አንዳንድ ያረጋግ ብናረጋው የተሻለ እንትን ይላል ከዚህ በኋላ በዚህ ማለት ነው ማለት ይችላል እንደምታዩት ይሄን አይነት ከለር ይዛል እና ወደ ቢጫ የተጠጋ ብርቱካናማ ነገር ከዚህ በፊት የሆነ ቪዲዮ ላይ ጠቅሼዋለሁ ዶሮች ቀይ ቢጫ እና ብርቱካናማ ነገር ይስባቸዋል ቀይ ነገር አፒታይታቸው ነው ቢጫ ነገር ደግሞ ኮንፈርት ይሰጣቸዋልና በዛ መሰረት ከለሩም እንደዛ ነው ማለት እንደዛ ሊሆን ይችላል ያዘጋጁት እየስላሰከውና በዚህ መልኩ እንበጠብጠዋለን ማለት ነው ከዛ ለዶሮቹ መስጠት ነው እነሱ ደግሞ ጠጥተው ውጤቱን ያሳዩናል ማለት ነው ስለዚህ እስከዚህ ሰዓት ስለተከታተላችሁ በጣም አመሰግናለሁ የኤክስቲሙላንት ነገር ይሄን ይመስላል ምናልባት በአከባቢያችሁ መታገኙት ሌላ አይነት ኤክስቲሙላንት ሊሆን ይችላል ከዚህ በፊት የአፍ ቆረጣው ላይ እንዳያችሁት የሰጠዋቸው ቫይታሚን ነበር እሱ ቫይታሚን ሁሉንም ቫይታሚን ያካተተ ነው ስለዚህ ምናልባት እሱም ሊሆን ይችላል ሌሎችም ምርቶች ሊኖሩ ይችላሉ እኔ እየተጠቀምኩ ያለሁትና የተመቸኝ ይሄ ስለሆነ ነው ይሄን ያሳያችሁ እናንተ ደግሞ በአከባቢያችሁ ያለውን ኤክስቲሙላንት ከጤና ባለሙያዎች ወይም ከህክምና ከዶሮ ህክምና ባለሙያዎች ጋር ተነጋግራችሁ መስጠት ትችላላችሁ ስለዚህ ስለተከታተላችሁ በጣም አመሰግናለሁ በቀጣይ በሌላ ቪዲዮ እስከምንገናኝ ቻው